ሰበር ዜና። ምክትል ከንቲባ ኢንጂነር ታከለ ኡማ የአዲስ አበባ ከተማን ማስተዳደር ከጀመሩበት ጊዜ አንስቶ ሃላፊነታቸው እስኪነሱ ድረስ በዋና ከተማ በሚገኙ 10 ክፍለ ከተሞች ውስጥ ተፈጽመዋል በተባሉ የመሬት ወረራ፣ ህገወጥ የኮንደሚኒየም ቤቶች እደላ እንዲሁም ሙስናና መሰል ጉዳዮች ዙሪያ አጣሪ ኮሚቴ በጠቅላይ ሚኒስትር አብይ አሕመድ ውሳኔ መቋቋሙን የኢትዮጵያን ዳይጀስት የመረጃ ምንጮች አረጋግጠዋል። ከጥቂት ቀናት በፊት የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ በቀድሞው የኢንጂነር ታከለ አስተዳደር ወቅት በከተማዋ ተፈጽመዋል ያላቸውን የመሬት ወረራና ኢፍትሃዊ የቤት እደላ ጋዜጣዊ መግለጫ ተከትሎ በጉዳዩ ላይ የጠቅላይ ሚኒስትር አብይ አሕመድ ከአራት ከፍተኛ የመንግስት ኃላፊዎች ጋር ከመከሩ በኋላ ባለፉት 2 የሽግግር ዓመታት ውስጥ አመቺ ሁኔታውን በመጠቀም የግልና የቡድን ጥቅም ላይ ያተኮሩ በየትኛውም የመንግስት ኃላፊነት ላይ የሚገኙ አካላት ተገቢው የህግ የበላይነት እንዲረጋገጥባቸው ለማድረግ በልዩ ኮሚቴው አማካይነት ልዩ ምርመራ የሚደረግበት ኮሚቴ መቋቋሙን ለኢትዮጵያን ዳይጀስት አረጋግጠዋል። እንደ ኮሚቴ አባሉ ገለጻ እስካሁን ባለው ግኝት ከህገወጥ የመሬት ወረራው በተጨማሪ የመንግስት ኃላፊነታቸውን ተጠቅመው በየክፍለ ከተማው የተለያዩ የቦታ ካርታዎችን በስማቸውና በዘመድ አዝማድ እንዲሁም በጓደኞቻቸው ያወጡ ግለሰቦች የተለዩ ሲሆን ጉዳዩ ተጣርቶ ካለቀ በኋላ የህግ የበላይነት እውን ይሆናል ብለዋል። የኢትዮጵያን ዳይጀስት ሪፖርተሮችም ጉዳዩን እስከ መጨረሻው በመከታተልና አዳዲስ ግኝቶችን በማሰባሰብ መረጃዎችን እንደሚያደርሱ አስቀድመን ለመግለጽ እንወዳለን።